ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ዝንጅብል ለጤናችሁ የሚሰጠውን አስደናቂ ጥቅሞችን እነግራችኋለሁኝ። እንዲሁም ደግሞ ከልክ በላይ የምትጠቀሙት ከሆነ የሚያስከትለውን ጉዳቶችን እንዲሁም ደግሞ ዝንጅብልን ከመጠቀም መቆጠብ ወይም ደግሞ መመጠን ያለባቸው ሰዎችስ ምን አይነት ሰዎች ናቸው? በቀን ምን ያክል የዝንጅብል መጠንን መጠቀም አለባችሁ? እንዲሁም ደግሞ ሕፃናቶችስ ዝንጅብልን መጠቀም ይችላሉ ወይንስ ደግሞ አይችሉም የሚለውን በዚህ ቪዲዮ ላይ በስፋት ዝርዝሬ የማብራራ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ዝንጅብል እጅግ በጣም በርካታ የጤና ጠቀሜታዎች ያሉት ቅመም ነው። ዝንጅብልን ብትጠቀሙ የምታገኙትን አስደናቂ ጥቅሞችን በቅድሚያ ልንገራችሁ። አንደኛ፣ ዝንጅብል ጂንጀሮል የተባለ ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ እናም አንቲ ኦክሲዳንትስ ባህሪ ያለውን ውህድን ይይዛል። ጂንጀሮል በተለያዩ ሁኔታዎች የኦክሳይድ ውጥረትን፣ እብጠትን እናም ህመምን ለመቀነስ ይረዳል። ሁለተኛ፣ ዝንጅብል በእርግዝና በኬሞቴራፒ እናም በቀዶ ህክምና ምክንያት የሚከሰት የማቅለሽለሽ እናም የማስታወክ ስሜትን ለማስታገስም ይረዳል። ነገር ግን መወሰድ ያለበት በጣም በመጠኑ ነው። በተለይ በእርግዝና ወቅት ስትወስዱ በጣም ጥንቃቄ ማድረግ አለባችሁ። ከልክ በላይ መውሰድ አደጋን ያስከትላል። በተለይ በመጨረሻዎቹ 3 ወራት የእርግዝና ጊዜ ወይም ደግሞ በሰርድ ትሪሚስተር ላይ ዝንጅብል በፍጹም መወሰድ የለበትም። ሶስተኛ፣ ሜታቦሊዝምን በመጨመር የምግብ ፍላጎትን በመክታት እናም ቴርሞጀነሲስን ወይም ደግሞ ሙቀትን በመጨመር ክብደትን ለመቀነስ ይረዳል። ዝንጅብል የደም ስኳርን ለመቆጣጠርና የኢንሱሊን ተግባርንም ያሻሽላል። አራተኛ፣ ዝንጅብል የኮሌስትሮል መጠንን ለመቀነስናም የደም መርጋትን ለመከላከል ይረዳል። ዝንጅብል በአግባቡ እናም በመጠኑ ሲወሰድ የደም ዝውውርን ያሻሽላል እናም የልብ በሽታ እና የስትሮክ አደጋን ይቀንሳል። አምስተኛ፣ ዝንጅብል የነርቭ ተግባርን ለማሳደግ እናም የነርቭ በሽታ አምጪ በሽታዎችን ለመከላከልም ይረዳል። ዝንጅብል የአንጎል ተግባርን ለማሻሻል እናም በአልዛይመርስ በሽታ እና በፓርኪንሰንስ በሽታ የመጠቃት ዕድልን ይቀንሳል። ስድስተኛ፣ ዝንጅብል የእጢ እድገትን በመክታት አፖፕቶሲስን በማነሳሳት እናም የበሽታ መከላከል ምላሾችን በማስተካከል የካንሰርን አደጋን ይቀንሳል። አፖፕቶሲስ ማለት የሰውነታችንን ጤናማ አሰራር ሂደት ለመጠበቅ ህዋሶች ራሳቸውን የሚያጠፉበት ፕሮግራም የተደረገ የህዋስ ሞት ነው። ካንሰርን ለመከላከል በጣም አስፈላጊ ተግባር ነው። ካንሰር ከቁጥጥር ውጪ የሆነ የህዋስ እድገት ነው። የአፖፕቲክ ምልከታ በትክክል የሚሰራ ከሆነ የማይፈለጉ ህዋሳት ወይም ደግሞ ሴሎች ከሰውነት ይወገዳሉ። ካንሰር የሚከሰትበት ዋናው ምክንያት አፖፕቶሲስን የመከላከል አቅም ሲኖረው ነው። እናም ከቁጥጥር ውጪ በሆነ መልኩ የማይፈለጉ የሴሎች እድገት ይኖራል። ዝንጅብል ደግሞ እንደ የጡት፣ የኮለን፣ የኦቫሪያን እናም የጣፊያ ካንሰር ባሉ የተለያዩ የካንሰር አይነቶች ላይ ጸረ ካንሰር ተጽዕኖ አለው። ካንሰርን ለመከላከል ይረዳል ማለት ነው። ሰባተኛ፣ ዝንጅብል የወር አበባ ቁርጠትን እናም ዲስመነሪያን ያስታግሳል። ዝንጅብል የወር አበባን የህመሙን ክብደት እናም የቆይታ ጊዜውን ሊቀንስ ይችላል። እናም እንደ ስቴሮይድ ያልሆኑ ጸረ ብግነት መድኃኒቶችን ኤንኤስኤአይዲስ የምንላቸው ወይም ደግሞ ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግ ከምንላቸው ጋር ተመሳሳይ ተጽዕኖ ወይም ደግሞ ተግባር ይኖረዋል። ስምንተኛ፣ ዝንጅብል የማይግሬን ህመም እናም ድግግሞሽን ሊቀንስ ይችላል። ዝንጅብል በማይግሬን ውስጥ የሚሳተፉትን የፕሮስጋንዲን ውህደትን ይገድባል። ዝንጅብል የህመም ማስታገሻ እናም አንቲሜቲክ ተጽዕኖችም አለው። ዘጠነኛ፣ ዝንጅብል የአእምሮ ደህንነትን እናም ስሜትን ከፍ ሊያደርግ ይችላል። ዝንጅብል በአእምሮ ውስጥ የሴሮቶኒን፣ የዶፓሚን እናም የኖርፊኒፍሪን ደረጃዎችን በመቀየር ጸረ ጭንቀት ተጽዕኖ አለው።
أسرنيا زنجبل يمجم مفجأة النام يأنجت إنانيا ششلال زنجبل مراكن حاموت النام يتشغوارا فساشوچن يجمرالن ديهم يمجم مفجأة سيلتن يجمرال زنجبل عند يمجب على مفجأة شجر ديسبيبسيا gastritis እናም ulcer ወይም የጨጓራ ቆስለት ያሉ የተለያዩ የምግብ መፈጨት ችግሮችን ሊከላከል ወይም ደግሞ ሊያክም ይችላል። ዝንጅብልን ትኩሱን በቀጥታ የደረቀ የተፈጨ በጭማቂ ወይም ደግሞ በጁስ ውስጥ ወይም በሻይ መልክ አዘጋጅታችሁ መጠቀም ትችላላችሁ። እንዲሁም ጣዕምን ለመስጠትና ለተለያዩ የጤና ጥቅሞች ወደ ተለያዩ ምግቦች ውስጥም መጨመር ይቻላል። ነገር ግን ዝንጅብል አንዳንድ የጎንዮሽ ጉዳቶች ወይም ደግሞ ከአንዳንድ መድኃኒቶች ጋር መስተጋብር ሊፈጠር ይችላል። ስለዚህ ብዙ መጠን ያለው ዝንጅብል ወይም ደግሞ የዝንጅብል ተጨማሪ መድኃኒቶችን ከመወሰዳችሁ በፊት ሐኪማችሁን ማማከር አለባችሁ። ዝንጅብል ብዙ የጤና ጠቀሜታዎች ያሉት ቅመም ሲሆን በአንዳንድ ሰዎች ላይ ግን አንዳንድ የጎንዮሽ ጉዳቶችን ያስከትላል። አንዳንድ የተለመዱ የሚከሰቱ የዝንጅብል የጎንዮሽ ጉዳቶች የልብ ህመም ወይም ደግሞ ማቃጠል፣ ጋዝ፣ ተቅማጥ፣ በአፋችሁ ውስጥ ቁጣ ወይም ደግሞ የአፍ መበሳጨትና በቆዳችሁ ላይ ከተተገበረ የቆዳ ሽፍታን ያስከትላል። እነዚህ የጎንዮሽ ጉዳቶች የሚከሰቱት ከፍተኛ መጠን ያለው ዝንጅብል ስትወስዱ ነው። ማለትም በቀን ከ5 ግራም በላይ ከወሰዳችሁ እነዚህ ጉዳቶች ሊከሰቱ ይችላል። እንዲሁም ማንኛውንም አይነት የጤና ችግር ካለባችሁ ወይም ደግሞ ከዝንጅብል ጋር ሊገናኙ የሚችሉ መድኃኒቶችን የምትወስዱ ከሆነ ለምሳሌ ብለድ ቲነርስ፣ የስኳር ህመም መድኃኒቶችን ወይም ደግሞ የደም ግፊት መድኃኒቶችን የምትወስዱ ከሆነ ጥንቃቄ ማድረግ አለባችሁ ማለት ነው። ዝንጅብል የደም መፍሰስ አደጋን ሊጨምር፣ የደም ስኳር እናም የደም ግፊት መጠንን ሊቀንስ ወይም የአንዳንድ መድኃኒቶችን ተጽዕኖ እናም ተግባርን ሊያስተጓጉል ይችላል። ነፍሰ ጡር ከሆናችሁ፣ ጡት በማጥባት ላይ ካላችሁ ወይም ደግሞ ሌላ የሚያሳስባችሁ ነገር ካለ ዝንጅብል ወይም የዝንጅብል ተጨማሪ መድኃኒቶችን ከመጠቀማችሁ በፊት ሐኪማችሁን ማማከር አለባችሁ። ዝንጅብል በተለያዩ ግለሰቦች ወይም ደግሞ ሰዎች ላይ የተለያየ ተጽዕኖም ሊኖረው ይችላል። ስለዚህ የራሳችሁን የጤና ሁኔታ ወይም ደግሞ ችግርና ፍላጎታችሁን ማወቅ አስፈላጊ ነው። ዝንጅብል ለብዙ ሰዎች ጠቃሚ ቅመም ነው። ነገር ግን ለአንዳንድ ሰዎች የጎንዮሽ ጉዳቶች ወይም ደግሞ መስተጋብር ሊኖረው ይችላል። ዝንጅብልን ከመብላት መቆጠብ ያለባቸው አንዳንድ ሰዎች አሉ። እነዚህን ነግራችኋለሁኝ። አንደኛ ክብደታቸው ዝቅተኛ የሆኑ ወይም ደግሞ ክብደት መጨመር የሚፈልጉ ሰዎች ናቸው። ዝንጅብል የምግብ ፍላጎትን ሊቀንስና ሜታቦሊዝምን ሊጨምር ይችላል። ይህም ወደ ክብደት መቀነስ ሊያመራ ይችላል። ሁለተኛ የደም መፍሰስ ችግር ያለባቸው ወይም ደግሞ ብለድ ቲነርስ መድኃኒቶችን የሚወስዱ ሰዎች ናቸው። ዝንጅብል የደም መፍሰስ አደጋ ሊጨምር ወይም ደግሞ የአንዳንድ መድኃኒቶችን ተጽዕኖውን ሊያስተጓጉል ይችላል። ሶስተኛ ነፍሰ ጡር ሴቶች በተለይም በመጨረሻው 3 ወር እርግዝና ውስጥ ያሉ ነፍሰ ጡር ሴቶች ናቸው። ዝንጅብል ያለ ጊዜው የማህፀን መኮማተርና ምጥን ሊያመጣ ይችላል ወይም የጽንሱን እድገትን ሊጎዳው ይችላል። አራተኛ የስኳር በሽታ ወይም ደግሞ የደም ግፊት ያለባቸው ሰዎች ወይም ለእነዚህ የጤና ችግሮች መድኃኒቶችን የሚወስዱ ሰዎች ናቸው። ዝንጅብል የደም ስኳርና የደም ግፊት መጠንን ሊቀንስ ይችላል። ይህም ሃይፖግላይሲሚያ ወይም ደግሞ ሃይፖቴንሽንን ሊያመጣ ይችላል ወይም የምትወስዱትን መድኃኒቶችን ውጤታማነታቸውን ይቀንሳል ማለት ነው። ስለዚህ ከነዚህ የጤና ችግር ካለባቸው ሰዎች ውስጥ አንዱ ከሆናችሁ ወይም ደግሞ ሌላ የጤና እክል ወይም አለርጂ ካለባችሁ የዝንጅብል ወይም የዝንጅብል ማሟያዎችን ከመውሰዳችሁ በፊት ሐኪማችሁን ማማከር አለባችሁ ማለት ነው። ዝንጅብል በተለያዩ ግለሰቦች ላይ የተለያየ ተጽዕኖ ሊኖረው ይችላል። ስለዚህ የራሳችሁን የጤና ሁኔታ እናም ፍላጎታችሁን ማወቅ አስፈላጊ ነው ማለት ነው። አሁን ደግሞ ህፃናቶች ዝንጅብል መጠቀም ይችላሉ ወይስ ደግሞ አይችሉም የሚለው ልንገራችሁ። ከሁለት ዓመት በላይ የሆናቸው ህፃናት ዝንጅብል መጠቀም ይችላሉ። በቀን 1 ግራም መጠን ከሆነ ብቻ መጠቀም ይችላሉ። ከዛ በላይ ግን በፍጹም መጠቀም የለባቸውም። ዝንጅብል ለልጆች የተለያዩ የጤና ጥቅሞች አሉ። ለምሳሌ የምግብ መፈጨትን ለማሻሻል፣ ማቅለሽለሽን ለማስታገስና በሽታ የመከላከል አቅምን ለመጨመር ይረዳል። ይሁን እንጂ ዝንጅብል ለአንዳንድ ልጆች በተለይም ክብደታቸው ዝቅተኛ ለሆኑ፣ የደም መፍሰስ ችግር ላለባቸው ሰዎች እንዲሁም ደግሞ የደም ግፊትና የስኳር ችግር ያሉ አንዳንድ የጎንዮሽ ጉዳቶች ወይም ደግሞ ችግሮች ካሉ
አደገኛ ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ችግሮች በልጆች ላይ ካለ ጥንቃቄ ማድረግ አለባችሁ። ስለዚህ ለልጃችሁ ዝንጅብል ወይም ደግሞ የዝንጅብል ውጤቶችን ከመስጠታችሁ በፊት ሐኪም ማማከር ጥሩ ነው ማለት ነው። ዝንጅብሉን ለልጆች በመታበስሉላቸው ምግቦች ውስጥ እንደማጣፈጫ መጠቀም ይመከራል ማለት ነው። አሁን ደግሞ በቀን ምን ያክል ዝንጅብልን መጠቀም ይመከራል የሚለውን ልንገራችሁ። በየቀኑ የሚመከረው የዝንጅብል አጠቃቀም ገደብ ከአንድ እስከ 4 ግራም ዝንጅብልን መጠቀም ትችላላችሁ። ለልጆች ደግሞ ከአንድ ግራም በላይ መሰጠት የለበትም ማለት ነው። ዝንጅብልን በየቀኑ መመገብ ምንም ችግር የለውም። በእርግዝና ወቅት የዝንጅብል ፍጆታ ከአንድ ግራም በላይ መሆን የለበትም ማለት ነው። አንድ ግራም ከእርግዝና ውጪ ግን ከሆናችሁ ከአንድ እስከ 4 ግራም መጠቀም ትችላላችሁ ማለት ነው። እንዲሁም ዝንጅብል ከሁለት ዓመት በታች ለሆኑ ህፃናት በፍጹም መሰጠት የለበትም። አንድ ግራም ዝንጅብል ማለት ከግማሽ የሻይ ማንኪያ የዝንጅብል ዱቄት ጋር እኩል ነው። ከአንድ የሻይ ማንኪያ ጥሬ ዝንጅብል ጋር እኩል ነው። እንዲሁም ደግሞ ከአራት ስኒ የዝንጅብል ሻይ ጋር እኩል ነው ማለት ነው። ሻዩን ለማፍላት የምትጠቀሙት የዝንጅብል መጠን ግን ከግማሽ የሻይ ማንኪያ የዝንጅብል ዱቄት ወይም ደግሞ ከአንድ የሻይ ማንኪያ ጥሬ ዝንጅብል በላይ መብለጥ የለበትም ማለት ነው። በአራት የሻይ ስኒ ዝንጅብል ውስጥ መጠቀም ያለባችሁ ግማሽ የሻይ ማንኪያ የዝንጅብል ዱቄትን ወይም ደግሞ አንድ የሻይ ማንኪያ ጥሬ ዝንጅብልን ብቻ መሆን አለበት ማለት ነው። አራት የሻይ ስኒ የዝንጅብል ሻይ ማለት ከነዚህ ጋር እኩል ነው ማለት ነው። ይህ እንግዲህ በእርግዝና ወቅት ለመጠቀም ደህንነቱ የተጠበቀው ነው ማለት ነው። በቀን ከአንድ ግራም በላይ መጠቀም የለባችሁም ማለት ነው። እንዲሁም ከሁለት ዓመት በታች ለሆኑ ህፃናቶች ዝንጅብልን አትስጡ። በተጨማሪም ቅድም የጠቀስኩላችሁ የጤና ችግር ካለ እናም የተለያዩ መድኃኒቶችን እየወሰዳችሁ ከሆነም ከመጠቀማችሁ በፊት ሐኪማችሁን ማማከር አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሐሳብ አስተያየታችሁ አይለየኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሐሳብ አስተያየት ካላችሁ በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።